ሰላም ጤና ይስጥልን እንደምንላችኋል ተመልካቾቻችን ካባይ ቴሌቪዥን የዕለተ ሰኞ ሚያዝያ 14 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ብሔራዊ ባንክ የሀገሪቱ ባንኮች በከፍተኛ ደረጃ ለምዝበራ ድርጊት እየተጋለጡ መሆናቸውን ማስታወቁን፣ ደቡብ አፍሪካ እየሰራችበት ያለውን የኢሚግሬሽን ስርዓት ልታሻሽል መሆኑን ማስታወቋን፣ እንዲሁም የሶማሊላንድ ራስ ገዝ መንግስት የቡድን 7 ሀገራት ባወጡት መግለጫ ሶማሊላንድን የሶማሊያ ግዛት አድርገው መጥቀሳቸው እንዳስቆጣው መግለጹን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን ይዘናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ ብሔራዊ ባንክ የሀገሪቱ ባንኮች በከፍተኛ ደረጃ ለምዝበራ ድርጊት እየተጋለጡ መሆኑን አስታወቀ። የኢትዮጵያ ብሔራዊ ባንክ የሀገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ሚያዝያ 3 ቀን 2016 ዓ.ም ይፋ ባደረገው ሪፖርት የሀገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች፣ ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን አስታውቋል። ባለፈው አንድ ዓመት ውስጥ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ አስታውቋል። ይህም ከቀዳሚው ዓመት በጥፍ መጨመሩን ማስታወቁን የሪፖርተር ዘገባ ያመለክታል። በማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመልክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ 3 ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። የሀገሪቱ ባንኮች ቅልጥፍናንና ፋይናንስ ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችንና አገልግሎቶችን እያስተዋወቁ ቢሆንም ከዚህ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንኩ አስታውቋል። በመሆኑም ከአሰራር ጋር የተያዙ አደጋዎችን ለመከላከልና የማጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስራዎችንና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ መስጠቱን ሪፖርተር ዘግቧል። ደቡብ አፍሪካ እየሰራችበት ያለውን የኢሚግሬሽን ስርዓት ልታሻሽል መሆኑን አስታወቀች። የበርካታ ኢትዮጵያውያን ስደተኞች መዳረሻ የሆነችው ደቡብ አፍሪካ እየሰራችበት ያለውን የቅኝ ግዛት የኢሚግሬሽን ስርዓት ልታሻሽል መሆኑን አስታውቃለች። የደቡብ አፍሪካ የሀገር ውስጥ ጉዳይ ሚኒስትር የሀገሪቱ የኢሚግሬሽን ሕግጋት ጠበቅ ያሉ እንዲሆኑና የዜግነት እንዲሁም የጥገኝነት ሂደቶችን የሚያሻሽለውን አዲሱን እቅድ ይፋ አድርገዋል። የኢሚግሬሽን ማሻሻያ ሀሳቡ ይፋ በሆነበት ዕለት ጋዜጣዊ መግለጫ የሰጡት የደቡብ አፍሪካ የሀገር ውስጥ ጉዳይ ሚኒስትር ዶክተር አሮን ሞትሶ አሊድ ሀሁን ሀገሪቱ እየሰራችበት ያለውን የኢሚግሬሽን ፖሊሲ የቅኝ ግዛት ዘመን ውርስ ሲሉ ገልጸውታል። ከወራት የህዝብ ምክክር በኋላ ይፋ የሆነው የሀገሪቱ የኢሚግሬሽን ረቂቅ እቅድ በፕሬዚዳንት ሲሪል ራማፎሳ ካቢኔ መጽደቁን ቢቢሲ ዘግቧል። ነገር ግን ረቂቅ ህግ ሆኖ ለመጽደቅ የደቡብ አፍሪካ ፓርላማን ይሁንታ ያስፈልገዋል ተብሏል። በሀገሪቱ ውስጥ በከፋ ሁኔታ እየጨመረ ያለው የስራ አጥነት መጠን ወደ 32.6 በመቶ አሻቅቦ ከዓለም ከፍተኛው ከሚባሉት መካከል አንዱ ሆኖም ተመዝግቧል። ከዚህ ጋር ተያይዞ ለተሻለ ኑሮ ወደ ሀገሪቷ የሚገቡ ስደተኞች ስራ፣ መኖሪያ ቤትና ሌሎች እድሎችን ከሀገሬው እየነጠቁ ነው የሚሉ ቁጣዎች በርትተው በተደጋጋሚ ይሰማሉ። ደቡብ አፍሪካ ከሁለት ዓመት በፊት ባደረገችው የህዝብ ቆጠራ መሰረት ቢያንስ 2.4 ሚሊየን ከሌሎች ሀገራት የመጡ ስደተኞች አሏት። ከነዚህም ውስጥ ከፍተኛውን ቁጥር የያዙት ከጎረቤት ሀገር ዚምባብዌ ቢሆኑም ከኢትዮጵያ፣ ከዲሞክራቲክ ኮንጎ፣ ከሶማሊያ፣ ከባንግላዴሽ እና ከሌሎቹም የመጡ ስደተኞች ቁጥር በርካታ ነው። የሶማሊላንድ ራስ ገዝ መንግስት የቡድን 7 ሀገራት ባወጡት መግለጫ ሶማሊላንድን የሶማሊያ ግዛት አድርገው መጥቀሳቸው እንዳስቆጣው ገለጸ። የሶማሊላንድ ራስ ገዝ መንግስት የቡድን 7 ሀገራት የሶማሊላንድንና ኢትዮጵያን የባህር በር የመግባቢያ ስምምነት አስመልክተው ባወጡት መግለጫ ሶማሊላንድን የሶማሊያ ግዛት አድርገው መጥቀሳቸው አስቆጥቶኛል ብሏል። የቡድን 7 ሀገራት ሶማሊላንድ ራሷን የቻለች ሀገር የሆነችበትን ታሪካዊ ዳራና ነባራዊ ሀቅ ሊስቱ እንደማይገባ የራስ ገዟ መንግስት አሳስቧል። የሶማሊያ መንግስት ሊቋቋማቸው የማይችላቸውን ታሪካዊ ግጭቶች እንደገና ለመቀስቀስ ጥረት እያደረገ መሆኑንም የቡድን 7 ሀገራት ማወቅ አለባቸው ሲል የሶማሊላንድ መንግስት ገልጿል። የቡድን 7 ሀገራት ውጭ ጉዳይ ሚኒስትሮች ሶማሊላንድ የሶማሊያን ግዛት አድርገው የጠቀሱት ሶማሊያና ኢትዮጵያ በባህር በር ዙሪያ
የገቡበት ውዝግብ የንግግር መስመሮችን ክፍት እንዳደርጉ ባሳለፍነው አርብ ባወጡት መግለጫ ላይ ነበር። ሚኒስትሮቹ ባወጡት መግለጫ ራሷን በነጻ አገርነት ካወጀችው ሶማሊላንድ ጋር በተፈረመ የመግባቢያ ስምምነት ውዝግብ ውስጥ የገቡት ኢትዮጵያና ሶማሊያ ሁሉንም የውይይት መንገዶች ክፍት እንዳደርጉ ነበር። ሀገራቱ አክለውም በኢትዮጵያና ሶማሊላንድ መካከል በአራት ወራት በፊት የተፈረመው የባህር በር የማግኘት የመግባቢያ ስምምነት ስጋት እንደፈጠረባቸውም ገልጸዋል። በሳውዲ አረቢያ እየታየ ባለው አስቸጋሪ የአየር ሁኔታ ምክንያት ትምህርት ቤቶች፣ ዩኒቨርሲቲዎችና የስልጠና ማዕከላት ስራ ማቆማቸው ተገለጸ። በሳዑዲ አረቢያ የጣለውን ከባድ ዝናብ ተከትሎ የተከሰተው የጎርፍ አደጋና አስቸጋሪ የአየር ሁኔታ በተለያዩ አካባቢዎች መደበኛ እንቅስቃሴ ላይ ተጽዕኖ እየፈጠረ እንደሚገኝ ተገልጿል። በሳዑዲ አረቢያ እየታየ ባለው አስቸጋሪ የአየር ሁኔታ ምክንያት ትምህርት ቤቶች፣ ዩኒቨርሲቲዎችና የስልጠና ማዕከላት ስራ ማቆማቸው ተገልጿል። የሀገሪቱ መንግስት እንዳስታወቀው ለጥንቃቄ ሲባል በአሲር፣ ናጅራንና በሌሎች የተጎዱ አካባቢዎች የትምህርት ተቋማት ተዘግተዋል። ኪንግ ካሊድ ዩኒቨርሲቲና ናጃራን ዩኒቨርሲቲን ጨምሮ የተለያዩ ዩኒቨርሲቲዎችና የቴክኒክ ማሰልጠኛ ተቋማት እንዲሁም የቢሻ ዩኒቨርሲቲ ፋኩሊቲዎች በአስቸጋሪው የአየር ሁኔታ እየተነሳ ስራቸውን ማቆማቸውም የተገለጸው የሀገሪቱ ሜቴሮሎጂ ማዕከል በአየር ሁኔታ ዘገባው በምስራቅና በሰሜናዊ የሀገሪቱ ክልሎች በቀጣይ ቀናት ከቀላል እስከ መካከለኛ ዝናብ እንደሚጥል ተንብዋል። ከመካከለኛ እስከ ከባድ ነጎድጓዳማ ነፋስና በረዶ የታጀበ የአየር ሁኔታ በሪያድ ክልል እስከ ሰኞ ድረስ እንደሚቀጥል ማዕከሉ ገልጿል። በተጨማሪም ማዕከሉ በቀይ ባህርና በአረብ ባህረ ሰላጤ ላይ ያለው የባህር ላይ የንፋስ ፍጥነት በሰዓት እስከ 50 ኪሎ ሜትር እንደሆነና በነጎድጓድ ጊዜ ከፍታው ከ2 ሜትር ሊበልጥ እንደሚችል ማስታወቁን ገልፍ ኒውስ ዘግቧል። እስራኤል በአሜሪካ የሚጣል ማንኛውንም ማዕቀብ እንደማትቀበል አስታወቀች። አሜሪካ ለአንድ የእስራኤል የጦር ክፍል የምትሰጠው እርዳታ ለማቋረጥ ማቀዷን ከተዘገበ በኋላ በመከላከያ ሰራዊቱ ላይ የሚጣለው ማንኛውንም ማዕቀብ እንደማይቀበሉ የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል። የእስራኤሉ የኔትዛህ ይሁዳ ሻለቃ በዌስት ባንክ በሚፈጸመው የሰብአዊ መብት ጥሰት ምክንያት ዩናይትድ ስቴትስ ማዕቀብ ልጥልበት እንደምትችል እየተዘገበ ይገኛል። በዌስት ባንክ የሰብአዊ መብት ረገጣ ክስ ለቀረበበት የእስራኤል መከላከያ ኃይል ክፍሎች የሚሰጠውን ወታደራዊ እርዳታ ሊቋረጥ እንደሚችል ዘገባዎች መውጣታቸውን ተከትሎ ስለ ጉዳዩ የተጠየቁት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ውሳኔውን በሚቀጥሉት ቀናት ውስጥ ጠብቁ ብለዋል። ዋነኛ የእስራኤል አጋር የሆነችው ዋሽንግተን ከዚህ በፊት ለእስራኤል ጦር ክፍል የሚሰጥ እርዳታን አቋርጣ የምታውቅ ሲሆን ይህ እቅድ ተግባራዊ ከሆኑ የመጀመሪያው ተደርጎ ይወሰዳል። ዋነኛ የእስራኤል አጋር የሆነችው ዋሽንግተን ከዚህ በፊት ለእስራኤል ጦር ክፍል የሚሰጥ እርዳታን አቋርጣ የማታውቅ ሲሆን ይህ እቅድ ተግባራዊ ከሆነ የመጀመሪያው ተደርጎ ይወሰዳል። የእስራኤል ጦር በበኩሉ ኔትዛህ ይሁዳ በዓለም አቀፍ ሕግ መሰረት እየተንቀሳቀሰ ነው ብሏል። የእስራኤል የመከላከያ ሚኒስትር ዮአፍ ጋላንት በበኩላቸው ዩናይትድ ስቴትስ በኔትዛህ ይሁዳ ላይ ማዕቀብ የመጣል ፍላጎቷን እንድታቆም ጠይቀዋል። ጋላንት ባወጡት መግለጫ አንድን ክፍል ለመተቸት የሚደረግ ማንኛውም ሙከራ በጦሩ ተግባር ላይ ትልቅ ጥላ ይጥላል ብለዋል። ይህ ለአጋርና ወዳጅ ሀገራት ትክክለኛው መንገድ አይደለምም ብለዋል። እስራኤል ከሐማስ ጋር የገባችበትን ጦርነት ተከትሎም በቀጠናው ከምትገኘው ኢራን ጋር ያላት ውጥረት እየተባባሰ መጥቷል። የሁለቱ ሀገራት ውጥረትን ተከትሎ ኢራን በእስራኤል ጦር ጀኔራሎች ተገድለዋል ብላ በማመኗ መጠኑ ከፍ ያለ ጥቃት መሰንዘሯ የሚታወስ ሲሆን ይህንኑ ጥቃት በተመለከተ አስተያየታቸውን እየሰጡት የኢራኑ ጠቅላይ መሪ ካማኒ ኢራን በእስራኤል ላይ ኃይላቸውን ማሳየታቸውን ተናግረዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሚያዝያ 14 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።